አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ሁለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን። ዋና ዋናዎቹ ላስተዋውቃችሁ። ጠቅላይ ሚኒስትር አብይ አህመድ ሌሎች ኃይሎች ይያባሉ ነው አሉ። ሀገሪቱ በየቦታው ሰማ በውጊያ በነጹሃን ግድያና በሌሎች ወንጀሎች በመተጠራበት የመንግስታቱ ድርጅትም የሟቾችን ቁጥር ሲዘረዘር በኋላበት ለት የብልጽግናው ለሳናት እለታዊ አጀንዳም ጠቅላይ ሚኒስትሩ ያስገነቡት አንድ ህንጻ ሆኗል። ከዚህ ጋር የተያዘ ጥንቅር ይዘናል። በአማራ ክልል መስራቅ ጎጃም ዞን ደብረ ማርቆስ ባለፉት 3 ቀናት በተደረገው ውጊያ ከ100 በላይ ሰዎች መገደላቸው ተነገረም። በክልሉ ከሰሞኑ ከባድ ውጊያ ሲደረግባቸው የነበሩ ዋና ዋና ከተሞች ትናንት የተኩስ ልውውጥ ጋብ ብሎ የቀብር ስነ ስርዓቶች ሲከናወኑ ውለዋል። ይሁን እንጂ በሌሎች አካባቢዎች የተኩስ ልውውጦች እንደነበሩም ሰምተናል። የክልሉ ነባራዊ ሁኔታ የተመለከተ ዝርዝር ዘገባ አለን። የመከላከያ ሰራዊቱ በርካታ ቁጥር ያላቸው የኦሮሞ ነጻነት ጦር አባላት እንደመሰስኳለም። ሰሞኑን የኦሮሞ ነጻነት ሰራዊት በአንድ ወር ውስጥ 1000 የሚልቁ የመንግስት ወታደሮችን ገደልኩ የሚል መግለጫ ማውጣቱም የሚታወስ ነው። እንቃኛለን። በአዲስ አበባና በመቀለ የነበረው የአሸንዳ በዓል አከባበር መነጋገሪያነቱ ቀጥሏል። በአዲስ አበባ የነበረው የአሸንዳ በዓል አዘጋጅ በሁከት ማነሳሳት ተጠርጥሮ ፍርድ ቤት መቅረባቸውም ተሰምቷል። ይህንንም እንመለከታለን። በአርባ ምንጭ ሸራ የጅምላ እስር የተፈጸመ ስለመሆኑ ተነገረም። እስካሁንም ከ300 በላይ ሰዎች መታሰራቸው ታውቋል። ሌላኛው መረጃችን ነው። የሱዳን ጦር አዛዥ አብዱል ፈታህ አልብሩሃን ግብጽ ገቡ። ጦርነቱ ከተጀመረ በኋላ ከሀገር ሲወጡም ለመጀመሪያ ጊዜ ሆኗል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። ጠቅላይ ሚኒስትሩ ሌሎች ኃይሎች ይያባሉ ነው አሉ። ሀገሪቱ በየቦታው በውጊያና በነጹሃን ግድያ በመተጠራበት የመንግስታቱ ድርጅትም የሟቾችን ቁጥር ሲዘረዝር በኋላበት ለት የብልጽግናው ለሳናት እለታዊ አጀንዳ ግን ጠቅላይ ሚኒስትሩ ያስገነቡት አንድ ህንጻ ሆኖ ውሏል። ጠቅላይ ሚኒስትሩ ይህንን አስገነባውት ያሉትን ህንጻ ለጥቂት እናቶች ሲያስረክቡ የተናገሩትም ለእናንተ ቤት ስሰጥ ለእኔም እናት እንደሰጠሁ ነው የሚሰማኝ የሚል ነው። ቤተሰቦችም እዚህ አካባቢ ስነበሩ ይመጣ ነበር እና እናንተ ሁላችሁ ዛሬ እናቴ ቤት እንዳገኘች ቤተሰቤ ክብር እንዳገኘ ነው ማስበው። በርግጥም ጠቅላይ ሚኒስትሩ የጥቂት እናቶችን ሳይሆን የ100 ሚሊዮን ዜጎችን ጥያቄ የመመለስ ኃላፊነት ያለበትን አገዛዝ የሚመሩ ናቸው። የሀገሪቱ የመኖሪያ ቤት እጥረትን ለመፍታትም ፖሊሲና ስትራቴጂን ቀርጾ ማስፈጸም እንጂ እንደ አንድ የበጎ አድራጎት ድርጅት ጥቂቶችን በካሜራ እያሳዩ ሚሊዮኖችን ማሰቃየት ተገቢ እንዳልሆነ መነሳቱም ለዚህ ነው። ጠቅላይ ሚኒስትሩ ቤት ለእናንተ ስሰጥ ለእናቴ እንደሰጠው ቆጥረዋለሁ ብለዋልና መንግስታቸው የእነዚህን እናቶች ቤት ሲያፈርስስ የእናታቸው ቤት እንደፈረሰ ሳይቆጥሩታል ወይ የሚለውም ይነሳል። የስድስት ወር ህፃናት በጣም ይከብዳል። ከቤት ወጥቶ ሜዳ መውደቅ ይከብዳል። በጣም ነው የሚከብደው። መንግስት የለም ነው ምለው በቃ ሜዳ ላይ ጣለ። እንዴት እንሆን? ወደ ቤታችን አንሄድም ወይ ነው የምትሉት? እማዬ ወደ ቤታችን እንሻገር፣ ወደ ቤታችን እንሂድ ነው። እና ጠቢያ ወልዳለሁ አይደለ? ወይም እዚህ ልሆን እችላለሁ። እዚህ ሸራ ውስጥ ነው የምጠለለው ማለት ነው። ቤት የሰለፈረሰ ማለት ነው። ቤት አለኝ ብዬ የገነባት የሰራ የገዛ። ጠቅላይ ሚኒስትሩ ግን ኢትዮጵያ ገና ጥሩ ጥሩ ዜናዎች የሚጠብቋት የምትበለጽግም እንደሆነች ትናንት ቤት ለሰጧቸው እናቶች ነግረዋቸዋል። ከዚህ በፊት በአንድ ፓስተራቸው ባዘጋጀው ሃይማኖታዊ መድረክ ላይ ኢትዮጵያ እንደምትበለጽግ ግን እንዴት እንደሆነ ሳይገልጹ መንፈሳዊ አድርገው አቅርበውት ነበር። እርግጠኛው ነኝ ነግራቸዋለሁ፣ ኢትዮጵያ ትበለጽጋለች። እንዴት ትበለጽጋለች የሚለውን አብረን እናያለን፣ ግን ትበለጽጋለች። ሆኖ ነው ጠቅላይ ሚኒስትሩም ትናንት ውስኪና ዳቦን ማወዳደር አድርገው በማቅረብ እያበለጸጓት እንደሆነ የሚገልጿትን ሀገር ችግር ሲያብራሩ ተደምጧል። ችግር የሆነው አንዳንዱ ውስኪ የሚረጭበት አንዳንዱ የዕለት ዳቦ የሚያጣበት ሀገር መሆኑ ነው። ከዚህ በፊትም በተመሳሳይ በሀገሪቱ ጣሪያ እየነካ ያለውን የኑሮ ውድነት በተለይም ዝቅተኛ ገቢ ያላቸው ዜጎች እያሳለፉት ያለውን ሰቆቃ መንግስታቸው እንዴት ለማቃለል እንዳሰበ ሲጠየቁ ስጋ ቤቶቻችን ሙሉ ናቸው ማለታቸው አይዘነጋም። ቅዳሜና እሁድ ደግሞ ስጋ ቤቶቻችን እንደምታውቁት በጣም ሙሉ ናቸው እና ኢትዮጵያ ነገር ግራ የሚያጋባው እሱ ነው። ስጋ ቤት ስትሄዱ መቀመጫ የለም፣ ሌላው ደግሞ ዳቦ ገዝቶ መብላት ይቸገራል። እና ሬስቶራንቶች አካባቢ ያለው መተራመስ ስታዩ
እንደኔ ወጣ ያላች ፍተሉ ከሆነ ማለት ነው የት ጋ ነው ችግር ያለ የሚል ደምባራ ደምዳሜ ለመያዝ የሚያስችል ምልክትም ይታያል በስጋ ቤቶች የሚውለው ኢትዮጵያዊ ከሀገሪቱ ስንት በመቶ ነው ማነስ ነው የሚለውን ጥያቄ እስካሁን ምላሽ ባያገኝም ጠቅላይ ሚኒስትሩ በትናንቱ ማብራሪያቸው ገነ አንድ መንግስት መጀመሪያ መደቆት ያለበት ጎረቤቱን እንደሆነ ሲናገሩ ይስማሉ አንድ መንግስት የራሱን ግቢ ካልቀየረ የራሱን ጎረቤቶች ካልቀየረ ሀገር ሊቀይራሉ ማሰብ አስቸጋሪ ነው በቅርበት የሚያዩን ችግር በቅርበት የሚያዩን ጉስቁልና መቀየር ካልቻለ የማያዩን በርቀት ያለው ሊቀየር አይችልም በዚህኛው የጠቅላይ ሚኒስትሩ ንግግር መንግስት እድገትን የሚመዝነው ለውጥንም የሚለካው በቤተ መንግስቱ ባለው ቅርበት እንደሆነ ያመለከተ ሆኗል ይህ ማለት መተማ ሽራሮ ሙያሌ አለም ጎድ ያሉናቶች ለውጣቸው በመንግስት አይን በሁለተኛ አይን የሚታይ ተደርጎ መወሰዱ ማልቀረም ሰው መሞቱ አይቀርምና ለሀገራችን የሚጠቅም ነገር ሰርተን እንደፈሉ ጠቅላይ ሚኒስትሩ ያባሉ ነው ያሏቸውን ኃይሎች በተመለከተም እንዴ ሲሉ ተደምጧል በርካታ ጥሩ ዜና ለኢትዮጵያ አለ እኛ አንድ እንዳንሆን ሰላም እንዳንሆን የሚፈልጉ ኃይሎች ሁሉ ያባሉናል ግን ብንስማማ ጠቅላይ ሚኒስትሩ አሁን በሀገሪቱ ያሉ ችግሮች ላይ መንግስታቸው እንደሌለበት በሚጠቁመው በዚሁ ንግግራቸው ተጠያቂውንም ውጫዊ ቢያደርጉም የትኛውን አካል እንደሆነ ግን አልጠቀሱትም ይሁን ሆኖ የብልጽግናው ልሳናት እለታዊ አጀንዳ የተገነባው አንድ ህንጻ ሆኗል ብልጽግናው በስልጣን ዘመኑ የመሰረት ድንጋይ ጥሎ ገንብቶ ያከፋፈለው የጋራ መኖሪያ ቤትም ሆነ ይፋ ያደረገው የቤት ፖሊሲ እስካሁን የለም በመርጫ ቅስቀሳ ወቅትም በአምስት አመት ውስጥ 1 ሚሊዮን ቤት እንገነባለን በያ አቶም 200 ሺህ ቤት ሰርተን ለኗሪዎች እናከፋፈላለን ብሎ ነበር ምርጫ የተባለው ድግስ ካበቃ 2 አመት ቢያልፈውም እስካሁንም አንድ ሜጋራ መኖሪያ ቤት ሰርቶም አልሰጠም በአማራ ክልል ምስራቅ ጎጃም ዞን ባለፈው 3 ቀናት በተደረገው ውጊያ ከ100 በላይ ሰዎች መገደላቸው ተነገረ። በክልሉ ከሰሞኑ ከባድ ውጊያ ሲደረግባቸው የነበሩ ዋና ዋና ከተሞች ትናንት የተኩስ ልውውጥ ጋብ ብሎ የቀብር ስነ ስርዓት ሲከናወን ውሏል። በአማራ ክልል ያለፈው 3 ቀናት በተለይ በደብረ ማርቆስና ደብረ ታቦር ከተሞች የተደረጉ ውጊያዎች የዜጎችን ህይወት የቀጠፉ የህዝብ መገልገያ ተቋማት ላይም ጉዳት ያስከተሉ ሆኗል። በደብረ ማርቆስ ከተማ ብቻ ከነሐሴ 19 ጀምሮ ባለው 3 ከታታይ ቀናት በትንሹ 100 ሰዎች መገደላቸውን ከአንድ በከተማው ከሚገኘው ስፔሻላይዝድ ሆስፒታል ባለሙያ ማረጋገጡን አዲስ ማለዳ ገልጿል። በተለይም ቦሌ ተብሎ በሚጠራው የክፍለ ከተማው ከፈል ከ100 የሚልቁ ሰዎች መገደላቸውን በርካታ አስከሬኖችም ለሁለት ቀናት ሳይነሱ ወድቀው መታየታቸውን ነገር ግን ትናንት ህዝቡ በየቦታው የወደቁ አስከሬኖች የተገደሉት ሙስሊም ይሁን ክርስቲያን በጋራ እየነሳ በአቅራቢያ በሚገኘው በማርያም ቤተክርስቲያን ሲቀብር ስለመዋሉ አስረድቷል። የቆሰሉና ወደ ህክምና የመጡ ሰዎች የተወሰኑ ናቸው የሚሉት ሐኪሙም አብዛኞቹ ትራንስፖርት ባለመኖሩና የሚያሳክማቸው በማጣታቸው ለልፈተ ህይወት ተዳርገዋል በማለትም ነው የተናገሩት። የደብረ ማርቆስ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ አንዱ አለም ገረመው ወደ ሆስፒታሉ የገቡት ቁስለኞች 25 ብቻ መሆኑን ጠቅሰው በሌሎች የጤና ማዕከላት የተወሰዱና በዛውም ለሞት የተዳረጉ ስለመኖራቸው ሆስፒታሉ ውስጥ የሚያገለግሉ ሐኪሞች በውጊያው ምክንያት ወደ ስራ መግባት እንዳልቻሉ የመድኃኒትና ሌሎች አቅርቦቶች እጥረትም ስለመፈጠሩ ተናግሯል። በከተማዋ የንግድም የትራንስፖርትም የህዝብ ማገልግሎቶችም እንደቆሙ ናቸው። ከሰሞኑ ያሲደረገባት በሰነበታቸው ደብረ ታቦር ከተማ ያለው ድባብም ተመሳሳይ ነው የሚሉት ኗሪዎቹም ትናንት በየሰፈሩ የተገደሉት ቀብር ሲካሄድ ስለመዋሉም በየቦታውም የእዝን ድንኳኖች ተዘርግተው እንደሚታዩ ነው የገለጹት። አንድ የሁለት ልጆች አባት የነበረ መምህር ጓደኛዬን ቀብር ሳስፈጽሟል ያሉ የከተማዋ ኗሪ ባንድ ቤተሰብ አባላት መኖሪያ ቤት ላይ ከሰራዊቱ በተተኮሰ ሞርታር 3 ቤተሰብ አባላት ተገድለው የነርሱ ቀብርም ተፈጽሟል በማለት ተናግሯል። በፍኖት ሰላም ከተማ የመከላከያ ሰራዊት አባላትና አድማ በታኞች በድንጋይና በእንጨት የተዘጉ የከተማ መንገዶችን ሲያስከፍቱ ስለመዋላቸው ኗሪዎቹ ገልጿል። ሰሞኑን ከፍተኛው ያበት ካይደባቸው ፍኖት ሰላም ደብረ ታቦርና ደብረ ማርቆስ ከተሞች ትናንት ብዙም የተኩስ ድምጽ ባይሰማባቸውም የመሰረታዊ አገልግሎት መስጫ ተቋማት ግን አልተከፈቱም። ያም ሆኖ
አሁን በክልሉ የተለዩ ስፍራዎች የሚደረጉ ውጊያዎች ቀጥሏል። በምዕራብ ጎጃም ዞን ኢልማና ዲንሳውራዳ አዴት ከተማም በፋኖ ታጣቂዎችና መከላከያ ሰራዊት መካከል ትናንት ውጊያ ሲካሄድ የነበረ ሲሆን ሞሳቦት ምርት ቤትና ግብርና ምርምር አካባቢ ተኩስ የበረታባቸው አካባቢዎች ናቸው። በተለይ መነሻቸውን ከባህር ዳር ያደረጉ የመከላከያ ሰራዊት አባላትን የጫኑ ተሽከርካሪዎች ጡል ወንዝ ተብሎ በሚጠራው ስፍራ ላይ ሲደርሱ በተከፈተ ተኩስ ለሰዓታት ለቆየ ተኩስ ልውውጥ መነሻ ስለመሆኑም የአይን እማኞች ይገልጻሉ። የደብረ ታቦር ከተማን የተቆጣጠረው የመከላከያ ሰራዊቱ በርካታ አባላቱን ከከተማ ወጥተው ወደ ሌሎች የደቡብ ጎንደር አካባቢዎች በመጓዝ ላይ ያሉ ጋሳይ ተብሎ በሚጠራ ስፍራ ላይ በተፈጸመ ድንገተኛ ጥቃት ከፍተኛ ጉዳት ስለመድረሱ ምን የተነገረው። አራት የፖለቲካ ፓርቲዎች ባወጡት የጋራ መግለጫ ደግሞ የመከላከያ ሰራዊቱ ከአማራ ክልል በአስቸኳይ ወጥቶ የሀገር ዳር ድንበርን ሊያስጠብቅ ወደሚችልበት መደበኛ ስራና ስፍራው ይመለስ የሚል መግለጫ አውጥቷል። ፓርቲዎቹ በክልሉ ከነሐሴ 19 እስከ 22 ድረስ ባሉ ቀናት ሰራዊቱ የከባድ መሳሪያ ጥቃትን በደቡብ ጎንደር ዞን እብናት ከተማ ህጻናት፣ አረጋውያንና ሴቶችን ጨምሮ ቁጥራቸው ቀላል የማይባል ንጹሃን ተገድለዋል ብለዋል። በደብረ ታቦር ከተማም ሰራዊቱ ከባድ መሳሪያዎችን በመጥመድ ለተከታታይ ቀናት በከተማ ውስጥና ከከተማ ውጭ ያሉ ቦታዎችን ኢላማ አድርጓል። ግጭቱ የሰራዊቱ የውጭ ጥቃቶችን በብቃት የመከላከል ኃላፊነቱን መቆጣት ወደማይችልበት ደረጃ ሊያደርሰው ይችላል በማለት ነው በመግለጫቸው ላይ የጠቀሱት። የመከላከያ ሰራዊቱ በርካታ ቁጥር ያላቸው የኦሮሞ ነጻነት ጦር አባላት እንደመሰስኳለም። ሰሞኑን የኦሮሞ ነጻነት ሰራዊት በአንድ ወር ውስጥ ከ1000 የሚልቁ የመንግስት ወታደሮችን ገደሉ የሚል መግለጫ ማውጣቱ የሚታወስ ነው። የጦሩ ቃል አቀባይ ይፋ ያደረገው መረጃ የሚያሳየው ደግሞ ካለፈው ሐምሌ ወር ጀምሮም እስከ ነሐሴ ወር አጋማሽ ባለው ቀናት በ16 ግንባሮች ለበርካቶች ጉዳትና ውድመት ያጋለጠው ውጊያ መደረጉን የሚገልጽ ነው። በዚህ ውጊያ ከ1000 የሚበልጡ የመከላከያ ሰራዊት አባላት ስለመገደሉ ላቸው በቁጥር በውል ያልታወቁት ደግሞ ለጉዳት መጋለጣቸውን በመግለጫው ላይ አስፍሯል። በምራብ ሐረርጌ፣ ምራብ ጉጂ፣ በምራብ እና ምስራቅ ወለጋም በምራብ ሽዋና ቄለም ወለጋ እንደዚሁም አርሲ የተለያዩ አካባቢዎች ነው ውጊያውን አደረግን ያለው። የመከላከያ ሰራዊት ያወጣው መግለጫ ደግሞ በዚህ ጦር ላይ ከፍተኛ ዘመቻ እየተደረገ እንደሆነ የሚገልጽ ነው። በኦሮሚያ ክልል ዋደራ ወረዳ እንደዚሁም በምራብ ሽዋ ዞን ኢልፋታ ወረዳ የሚንቀሳቀሰው ታጣቂ ቡድንን ለመደምሰስ የሚደረግ ዘመቻ እያከናወነ እገኛለሁ ነው ያለው ሰራዊቱ በመግለጫው። በዚህም የጦር በርካታ ታጣቂዎች ተገድሏል፣ የሚጠቀምባቸው ሎጂስቲክሳዊ አቅርቦቶችን በሰራዊቱ ቁጥጥር ስር ውሏል ሲል አክሏል። መንግስት ላለፉት 4 ዓመታት ባየርም በምድርም ከኦሮሞ ነጻነት ጦር ጋር እየተዋጋ ቢቀጥልም አሁንም ለውጥ አልመጣም፣ ይልቁንስ የአካባቢው ነዋሪዎች ሰቆቃ ውስጥ ከቷቸዋል። የፕሬዚደንት ጆ ባይደን ልዩ መልእክተኛ በዋናነት በኬንያና ኢትዮጵያ እያደረጓቸው ባሉ ውይይቶች ከሚነ ዋነኛ አጀንዳዎች ውስጥም ከነጻነት ጦሩ ጋር ተጀምሮ የነበረው የሰላም ድርድር እንዲመለስ ማድረግ የሚለው ይገኝበታል። የአሸንዳ በዓል የመቀለና የአዲስ አበባ አከባበሮች መነጋገሪያ መሆናቸው ቀጥሏል። በአዲስ አበባ የአሸንዳ የሙዚቃ ትርኢት አዘጋጅ በሁከት ማነሳሳት ተጠርጥሮ ፍርድ ቤት መቅረባቸውም ተሰምቷል። ባለፈው ሳምንት ሐሙስ በአዲስ አበባ የአሸንዳ የሙዚቃ ትርኢት ያዘጋጁት የፊደል ላውንጅ ባለቤት አቶ ኤፍሬም ኤርሚያስ ሁከትና ብጥብጥ በማስነሳት ወንጀል ተጠርጥሮ ፍርድ ቤት ስለመቅረባቸው ተነግሯል። ፖሊስ አቶ ኤፍሬምን በአዲስ አበባ ሁከትና ብጥብጥ በማስነሳት ሀገርና ህገ መንግስታዊ ስርዓቱን በማወቅ ወንጀል እንደጠረጠራቸው ለችሎቱ ሲያስረዳም ተደምጧል። ተጠርጣሪው የመንግስታዊ ስርዓቱን ገጽታ ለማጠልሸት ሞክሯል ሲልም ፖሊስ ለፍርድ ቤቱ አክሎ አስረድቷል። የተጠርጣሪው ጠበቆች በበኩላቸው አቶ ኤፍሬም የአሸንዳ የሙዚቃ ትርኢትን ያዘጋጁት በሚሊኒየም አዳራሽ እንደነበር ጠቅሰው ኃላፊነት የወሰዱትም ለዚሁ ዝግጅት ብቻ እንደሆነና ዝግጅቱን በሰላም እንደተጠናቀቀ ለፍርድ ቤቱ ተናግሯል። በሌሎች ሆቴሎችና የመዝናኛ ስፍራዎችም ተመሳሳይ የአሸንዳ በዓል ዝግጅቶች እንደነበሩ ያወሱት ጠበቆቻቸው አቶ ኤፍሬም በሚሊኒየም አዳራሽ ስለተከናወነው ዝግጅት እንጂ በየመንገዱ ስለሆነው ነገር ሊጠየቁ አይገባም ብለዋል። በሚሊኒየም አዳራሽ የነበረው ዝግጅትና በመንገድ ላይ ተፈጠረ የተባለው ሁከት ግንኙነት እንደሌላቸው አስረድቷል። ጠበቆቻቸው ተጠርጣሪው አቶ ኤፍሬም በ48 ሰዓት ውስጥ ፍርድ ቤት እንዳልቀረቡና ቤታቸውም እንደታሸገባቸውም ለችሎቱ አስረድቷል። ፍርድ ቤቱም ለተጨማሪ ምርመራ ለፖሊስ 7 ቀናትን መስጠቱ ታውቋል። የአሸንዳ በዓልን ምክንያት በማድረግ በአዲስ አበባ በርካታ የትግራይ ተወላጆች መታሰራቸውን መዘገባችንም ይታወሳል።
በአርባ ምንጭ የጅምላ ስር የተፈጸመ ስለመሆኑ ተነገረም። እስካሁንም ከ300 በላይ ሰዎች መታሰራቸው ነው የተነገረው። ከሰሞኑ በጋሞ ዞን አርባ ምንጭ ሸራ ቀበሌ 18 ሰዎች በመንግስት የጸጥታ ኃይሎች መገደላቸውን መዘገባችን ይታወሳል። አሁን ደግሞ ነዋሪዎቹ በአካባቢው አስተዳደር እስርና እንግልት እየተፈጸመብን ነው ይላሉ። በቀበሌው ከባለፈው ሐሙስ ወዲህ ሰዎች በጸጥታ አካላት በጅምላ እየታሰሩ ይገኛሉ። በርካቶችም በስጋት አካባቢውን ለቀው ለመሸሽ ተገደዋል። የጸጥታ አካላት በተሽከርካሪ የሚጓዙ መንገደኞችን ጭምር በማስቆም የኗሪነት መታወቂያን ይጠይቃሉ የሚሉት አስተያየት ሰጪዎቹ፣ ነገር ግን ኗሪነቱ የሻራ ቀበሌ የሆነ ሰው ሲያገኙ ያለምን ማስረጃ ወስዶ ያስራሉ። እስካሁንም በዚህ ሁኔታ ከ300 በላይ ሰዎች ታስረዋል ብሏል። አብዛኞቹ ታሳሪዎች በቀበሌው ከተፈጠረው ጉዳይ ጋር ምንም ግንኙነት የሌላቸው እንደሆነ የሚጠቅሱት ኗሪዎቹ፣ በአሁኑ ወቅት በቀበሌው ባለው ስጋት የተነሳ አንዳንዶቹ ወደ አጎራባች አካባቢዎች ሲሸሹም ሌሎቹ ደግሞ በቤት ውስጥ ለመቀመጥ ተገደዋል። የሱዳን ጦር አዛዥ አብዱል ፈታል ብሩሃን ግብጽ ገቡ። ጦርነቱ ከተጀመረ በኋላ ከሀገር ሲወጡም ለመጀመሪያ ጊዜ ሆኗል። ሰሞኑን ከተደበቁበት ወጥተው በህዝብ መሃል የታዩትና አለባበሳቸው ጭምር መነጋገሪያ ሆኖ የነበሩት አብዱል ፈታል አልብሩሃን ወደ ግብጽ አምርተዋል። አልብሩሃን በግብጽ ሲደርሱም ከፕሬዚዳንት አልሲሲ አቀባበል ተደርጎላቸዋል። የሱዳን ጦር መሪ ጀነራል አልብሩሃን በግብጿ ኢል አላሚን ከተማም ከፕሬዚዳንት አልሲሲ ጋር ከተገናኙ በኋላ መወያየታቸውም ተሰምቷል። በሱዳን ጦርና በፈጥኖ ድራሽ ኃይሎች መካከል ጦርነት ከተቀሰቀሰበት ካለፈው ሚያዝያ ወር ወዲህም አልብሩሃን ወደ ውጭ ሲወጡ ይህ የመጀመሪያቸው ነው። አልብሩሃን ከሃዲ ያሏቸው ኃይሎች መሸነፍ እንዳለባቸውና ከነዚህ ጋር መነጋገርም አስቸጋሪ እንደሆነ ሲናገሩም ተደምጧል። አልብሩሃን ይህን ንግግር ያደረጉት የፈጥኖ ድራሽ ኃይሎች በዘላቂነት ተኩስ ለማቆምና በሱዳን የወደፊት እጣ ፈንታ ላይ ለመነጋገር ዝግጅታቸውን መግለጻቸውን ተከትሎ ነው። አልብሩሃን ካሁኑ የግብጽ ጉብኝታቸው ቀጥሎም ወደ ሳውዲ አረቢያ እንደሚያመሩ ይጠበቃል። በጦርነቱ በመቶ ሺዎች የሚቆጠሩ ሱዳናውያን ሀገራቸውን ጥለው ሲሰደዱ፣ በሚሊዮኖች የሚቆጠሩት ደግሞ ከቀያቸው ተፈናቅለዋል። በርስ በርስ ጦርነቱ በምትታመሰው ሱዳን ምዕራባዊ ግዛት ዳርፎር 39 ንጹሃን ሰዎች መገደላቸውን ደግሞ የተባበሩት መንግስታት ድርጅት ይፋ አድርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ። ይህ የኢትዮ ፎረም የጎፈንድሚ አካውንት ማስታወቂያ ነው። ጣቢያችን ለአድማጭ ተመልካቾቹ መረጃዎችንና ትንተናዎችን እያቀረበ 4 ዓመታትን ተጉዟል። አሁን ደግሞ የስርጭት አድማሱን ለማስፋት የሰው ኃይሉን ለማብዛትና የቴክኖሎጂ አቅሙን ለማሳደግ እንቅስቃሴ ጀምሯል። በቀጣይም መረጃዎችን በብዛትና በጥራት ለተመልካቾቻችን ለማድረስ የጀመርነውን ስራ ማገዝ ለምትፈልጉ ሁሉ ይህ የጎፈንድሚ አካውንት ተዘጋጅቷል። በመሆኑም የምክንያታዊነት ድምጽ የሆነውን ኢትዮ ፎረምን ለማገዝ ለምትፈልጉ ሁሉ ከዚህ ጥንቅር አስተያየት መስጫ ላይ የጎፈንድሚ አካውንቱን አስቀምጠናል። በኮመንት መስጫው ላይ የተቀመጠውን ሊንክ በመክፈት ድጋፍ ማድረግ እንደምትችሉ ስንገልጽላችሁ ለምታደርጉት አበርክቶ አስቀድመን በማመስገን ነው። ኢትዮ ፎረም የምክንያታዊነት ድምጽ።